እንዴት ናችሁልኝ? ጌትና ተሾማ ዛሬ ተመልሼ አመጣቻለሁ። ዛሬ ይዤላችሁ ቀረብኩኝ አምስት የኛ ስጦቶች ስለ ፎቶግራፈር ስጦቶች የኔ ችግሮችን ነግራችኋለሁ። የኔን ችግር ምናልባትም የእናንተ ችግር ላይሆን ይችላል፣ ግን እኔ በብዛት የተሳሳትኩባቸውን አምስት ነገሮች እገልጽላችኋለሁ። ከኔ ጋር ቆዩ። የመጀመሪያው ስጦታችን ምንድን ነው? ፎቶ ለማንሳት የምንደረድራቸው ምክንያቶች ማለት ዛሬ እኮ በጣም ጠራራ ፀሐይ ነው ወይም ደግሞ ዝናብ እየዘነበ ነው፣ መስኮታችን ክፍት ናገር ዝናብ እየዘነበ ነው። አዲስ አበባ ኦፍ ኮርስ አዲስ አበባ የኖርክ ዝናብ የማይዘንብበት ቀን የለም፣ ይዘንባል። ድሬዳዋ የኖርሽ ወይም ሀረር የኖርሽ ደግሞ ፀሐይ የሌለበት ቀን የለም፣ ፀሐይ አለ። እነዛ ነገሮች ለእናንተ ምክንያት ናቸው ወይ ከቤታችሁ ወጥታችሁ ፎቶ እንዳታነሱ? የኔ ምክንያቶች ናቸው በብዛት። እዚህ በጣም ይፈርዳል -45። በነገራችን ላይ -45 ላይ ያነሳሁት ፎቶ አለ። እሱም ፎቶ አንዱን ፎቶ ለከተማው ለሲቲ ኦፍ ኤድመንተን ኤድመንተን ውስጥ ነው የምኖረው ቴክስት አደረጉልኝ ኢንስታግራም ላይ። አይ ጌት ይህን ፎቶ ወደ ነው ነበረ ስንት ነው የምትሸጠው? ደነገኩ። ምክንያቱም ሸጬ አላውቅም እኔ ፎቶ። ከተማ እየወጣሁ አነሳለሁ አንዳንድ ጊዜ፣ ግን እሸጣለሁ ብዬ አስቤ አላውቅም። ስንት ልበል? አንድ ለተወሰኑ ሶስት ሰዎች ላኩላቸው፣ ይህን ፎቶ ልሸጠው ነበረ እንገዛለን ብለውኛል። ስንት ልሽጠው? እነሱም ራሱ ምንም አይነት አይዲያው የላቸውም ስንት እንደምል ማለት ነው። ኤዲት ያደረኩት እና ሮ ፋይሉን ላክልን አሉኝ። ምን አደረኩኝ? ሮ ፋይሉን ኤዲት ያደረኩትኝና ሌላ ደግሞ አንድ ፎቶ ጨምሬ ሰጠኋቸው ማለት ነው። $500 አንድ ፎቶ። ያ የመጀመሪያ ስራዬ ነው የከተማ ስሸጥ፣ እና እኔን ሰርፕራይዝ አድርጎኛል። ኤክስፔክት ያላደረግኩት ነገር ነው። ምልላችሁ ፈልጌ ነው -45°C ላይ ነው ፎቶ ያነሳሁት። ማለትም -45 ዲግሪ ምን እንደሆነ አሁን ልንገራችሁ፣ ክሊርሊ ቁጭ ላድርግላችሁ። ምናልባትም ስለማናቅ ኢትዮጵያ ከሆንኩኝ እኔ አላቅም ያንን። ባዮሎጂ ትምህርት ላይ አለ፣ ኬሚስትሪ ትምህርት ላይ አለ። ኦፍኮርስ ምንድን ነው ልክ 0 ዲግሪ ሲሆን ፍሪጅ ውስጥ የምታስቀምጡት ውሃ ምን ይሆናል? በረዶ ይሰራል። 0 ዲግሪ ላይ በረዶ ይሰራል። ስለዚህ ምንድን ነው የሚሆነው? ማይነስ ከዛ በታች 45 ዲግሪ ማለት ነው። በረዶ ሰርቶ ከዛ በታች ነው ማለትም። ምንድን ነው የሞቀ ውሃ አውጥታችሁ ስትረጩት በረዶ እየሆነ ነው የሚወርደው። ቆንጆ ፎቶ ነበረ። ምልላችሁ ፈልጌ ነው በማንኛውም ሰዓት ኤክስኪውዝ አታድርጉ፣ ወጥታችሁ ፎቶ አንሱ። ልምድ ይሆናችኋል። ፀሐይ ሲገባ ፀሐይ ሲወጣ፣ እኔ 4 ሰዓት ተነስቼ ፎቶ አንስቻለሁ። ቻሌንጅ ሳደርግ ነበረ 4 ሰዓት ማለትም ከሌሊቱ 10 ሰዓት በኢትዮጵያ ሰዓት አቆጣጠር ጠዋት ላይ ተነስተን ፎቶ ማንሳት ልምድ ይሁንን። ምክንያቱም የማታዩትን ነገር ነው የምትከፍቱት። የመኑኝ እኔ በጣም ኤክስኪውዝ አደርጋለሁ ራሴን። ለምሳሌ አሁን በጠራራ ፀሐይ ፎቶ ማንሳት አሉት አሁንም ድረስ ችግር አለብኝ። ምክንያቱም በጠራራ ፀሐይ አንደኛ ነገር ሞዴሎች ወይም ደግሞ ሰዎቹ ራሱ እንደዚህ ይላሉ ፀሐዩን ላለማየት ምን ይላሉ። ሁለት ደግሞ በዛ ፀሐይ ላይታችንን ተሸክመን ነው የምንሄደው፣ ምክንያቱም ትክክለኛ ኤክስፖዠር ማግኘት ስላለብን። እዚህ ሀገር ደግሞ ረዳት አይኖረንም፣ ራሳችንን፣ ካሜራችንን፣ ላይታችንን፣ ሁሉን ነገር ይዘን የምንሄደው። ስለዚህ በጠራራ ፀሐይ ብዙ ጊዜ እኔ ማንሳት አልፈልግም። ይሄ የእኔ ድክመት ነው፣ የመጀመሪያው ድክመቴ። የእናንተ ድክመት ምን እንደሆነ ጻፉልኝ። አትፍሩ፣ ድክመት መናገር ጥሩ ነው። ምክንያቱም በሚቀጥለው አሻሽለን እንመጣለን ማለት ነው። ድክመታችንን እናውራው፣ ኢትስ ኦኬ፣ ምንም ችግር የለውም። ድክመት የሌለበት ሰው የለም፣ ሁላችንም አለብን። ቀጥታ ወደ ሁለተኛው ቀጥላለሁ። በቂ የሆነ ፎቶ አለማንሳት፣ ሰርግ ላይ ኤኒ አይነት ፖርትሬት ላይ ወይም ደግሞ ቆንጆ ስቱዲዮ ሴታፕ አድርጋችሁ ኢንጌጅመንት ፎቶ ላይ ወይም ደግሞ ርቃችሁ ሄዳችሁ በቂ የሆነ ፎቶ አለማንሳት፣ በቂ የሆነ ፎቶ አለማንሳት። እኔ እዚህ ላይ እንኳን ብዙም ድክመት የለብኝም፣ ምክንያቱም ፎቶ ማንሳት ከጀመርኩኝ አላቆምም። ብዙ ጊዜ ከስተመሮች ናቸው ይ አይበቃም እንዴ እኔ መሄድ ፈልግ፣ ስፔሻሊ ወንድየው እኔ በቃኝ፣ እኔ አልፈልግም ከዚህ በኋላ በቅቶኛል ይላል። እሱ ነው የሚከፍለኝ፣ እኔ አይደለሁም የምከፍለው። ገባችሁ? ግን ምንድነው እኔ ውስጤ ልክ እስከሚረካ ድረስ ነው ማነሳው። ለምሳሌ በሰዓት ይሄን ያህል ብያቸው መጥተው ግን እኔ ማነሳቸው 2 ሰዓት 3 ሰዓት መጨረሻ ላይ ነው። በቃ አልጠግብም፣ ምክንያቱም አሁን ያለንበት ዲጂታል ነው። ምንድነው የፈለጋችሁትን ያህል ይዛችሁ ጥር ማድረግ ትችላላችሁ፣ ፊልሙ አያልቅም። በፊት ግን 32 36 ፊልም ትከታላችሁ፣ ከዛ በኋላ 36 በኋላ
ይቆማል ስለዚህ ሌላ ፊልም ትጨምራላችሁ እና ብዙ ጊዜ ዝም ብላችሁ ቀጭቀጭቀጭ አታረጉም በዛ ጊዜ ማለት ነው ኮምፖዛችሁ ሁሉን ነገር አይታችሁ ግን አሁን ምንድነው ዲጂታል ነው ሜሞሪ ካርድ ነው የሚወስደው ሸተር ስፒድ ያልቃል ለምትሉት ነገር የለም ያልቃል የሚል ሰው ካለ አያልቅም እሺ አያልቅም ዲጂታል ነው ምንድነው ለምን እንሰስታለን ማንሳት በዚህም ምንድነው ደግሞ ሌላ ሰተታችሁ አሁን ለምሳሌ እንደዚህ ስታነሱ ማለት ነው ኢንስታግራም ላይ ፕሊዝ እንደዚህ ፖስት መታረጉ ሰዎች አይደረግም እንደዚህ ዲያጎናል ፎቶ ፖስት አይደረግም ተጠቀሙት ፊል አድርጉት ሙሉት ስክሪናችሁን ሙሉት በዚህ አንድ ካነሳችሁ በዚህኛው አንድ ለከስተመራችሁ በሁለቱም ሳይድ ለመስጠት ሞክሩ በዚህ አንድ በዚህ አንድ አንድ ከስተመር አለ ደግሞ አንድ አይነት ፎቶ እንዴት ይሰጠኛል እንደዚህ አንስተ እንደዚህ አንድ ስታነሳው አሁን ስትሰጠው ኦ ሁለት አንድ አይነት ፎቶ ነው ይሰጠ ሁለት አንድ አይነት ፎቶ አይደለም ኦኬ ማዳም ሴቶች አንድ እንደዚህ ሲሰጣችሁ ላንድስኬፕ ሞድ ነው አንድ ደግሞ እንደዚህ ሲሆን ፖርትሬት ሞድ ነው ሁለት ፎቶ አለሽ የሚሰጣችሁን ነገር አመስግኑት ኢትስ ኦኬ ምንም ችግር የለውም አፕሪሺየት አድርጉ አፕሪሺየት ለማታረጉ ሰዎች ነው ይሄንን የተናገርኩት የኛ ስለተት ግን ምንድነው የኔ ስለ በቂ የሆነ ፎቶ አለማንሳት ሰርግ ላይ ሄዳችሁ ሰርግ አንድ ጊዜ ነው ዛትሴ በሚቀጥለው በማግስቱ ፎቶ ቁጭ ብላችሁ እዚህ ላይ ማለት ነው ጠቅጠቅ ስታዩት እዚህ ጋር እንዴት አላነሳውም ትላላችሁ ትቆጫላችሁ ደውለክ ሰርጉ ላይ እንደዚህ አይነት ቦታ ኬኩን ቆርሳችሁ ስትሳሳሙ አላነሳዋችሁም ወይም ኬኩን ቆርሳችሁ ስታጎርሳት አላነሳውቅም ሼም በጣም ትልቅ ሼም ትደግሙታላችሁ ሰርጉን ልትለው ቤቲ ሰርጉን ትደግሚያለሽ መሸለታ ቀለበት ስታዙ ቀለበቱን ስታረጊው እንዳጋጣሚ እኔ ዞሬ ነበረ ዞሬ ቪዲዮ ግራፈሩን እያናገርኩት ነበርና አላነሳሁሽም ሰርጉን አይባለም ስለዚህ አንሳ ዝም ብለህ እስከሚደግም ጣትህን እስከሚደግም ድረስ አንሳ አይደግምም አይ ነው እንኳን እችን ፕሬስ ለማድረግና ሌላም ነገር አንደክምም ስለዚህ ጣታችሁን እስከሚያማችሁም ድረስ ቢሆን አንሱ ዝም በሉና አንሱ ከዛ በኋላ እዚህ መታችሁ የራሳችሁን ነገር ተጠቅማችሁ ቆንጆ ፎቶ ይኖራችኋል ማለት ነው አንዳንድ ጊዜ አይታችኋል ካሜራ ውስጥ ቷ አርጋችሁ ዋው ቢዩቲፉል ብላችሁ ቤት መታችሁ ቁጭ ስታረጉት ዙም ስታረጉት አውቶ ፎከስ ኦ ማይ ጋድ ሌላ ፎቶ የላችሁም እኮ እሷን ብቻ ነው ይዛችሁ የመጣችሁ የዛን ሰዓት ብድግ ስታረጉት ግን ካሜራችሁ ላይ ዋው በጣም አያችሁት እንደውም ትሮጣላችሁ አያችሁት ያነሳሁትን ፎቶ ኢው እኔ እኮ እንዲህ ነኝ በጣም ቤስት ፎቶግራፈር ብለሽ ቤትሽ ስትመጪ አውቶ ፎከስ ሴትዮዋ ብዥ ይውላለች ብላ ስለዚህ ይቅርታ እንግዲህ አይ ቲንክ ትንሽ ኢነርጃይዝ ሆንኩኝ መሰለኝ በቂ ፎቶ አንሱ ሁለተኛ ስህተት ይሄ ነው እኔ እዚህ ላይ ጥሩ ነኝ ፎቶ አነሳለኝ የእናንተ ስህተት ከሆነ ኮመንት ላይ ጻፏል ወደ ሶስተኛው የሶስተኛዋ እንግዲህ ካሜ ፎቶግራፈሮች ልትጠሉኝ ነው በቃ ዛሬ ይቅርታ የሶስተኛው 10 ጊዜ ለምሳሌ ታነሳለ ታያለ ማለትም 10 ጊዜ የምታነሳውን ፎቶ ማየት በጣም ነውር ነው 10 ጊዜ አይታይም አንዴ ኮምፖስት አረጋለ እሺ እዛ ጋር ወገቧን ያዛርጋት አንገትሽን ቀናበይ አሁን አንገቷ አሰርግባ ኦኬ ቀስ ብለህ ትስማታለህ ከዛ በኋላ እሷ ስትሸሸው ስታይ አትሸሽው ባይል ትንሽዬ ብቻ ወደኋላ ብቻ ነው የምትይው አንተ ደግሞ ወገቧን በደንብ ያዛት እና እግርሽን አንዱን እግርሽን ወደኋላ አድርጊው ትላታለህ እንደዛ ብለህ ፓውዝ አድርገህ ሰው ማለት ነው ሰው እንደዛ ቁም አለ እኮ እንደዚህ አንጠራርተህ ቁጭ አድርጋለህ ከዛ ትመጣና ታነሳለህ እዚህ ጋር አይሶን እንደዚህ ባረገው ላይቱ ደግሞ ትንሽ በስቷል መሰለኝ ቆይ አንዴ ላይቴን ላስተካከል ከዛ ላይቱን አስተካከል እንደዛው ነው እንዳትላቀቁ ታነሳለህ እዚህ ጋር ከኋላ ብለር አልሆነም ቆይ ብለሩን ላስተካክለው ከኋላ ብለሩን እሺ አሁን ቆንጆ ይመስለኛል እሺ ኖ ተንቀሳቀሳችሁ እስካሁን ድረስ ደክሜ እንትን ብያችሁ ተንቀሳቀሳችሁ እሺ አሁን ሳማ ጠጋበል አዎ
እንደ ከዛ ደሞ ትሮጠና ታሳያቸዋለ አ አያችሁት ያነሳዋችሁን ፎቶ አንድ ፎቶ ነው ያነሳው ወንድሜ በየሰዓቱ የካሜራ እንትነን አጥይ አንዴ ኮምፖዝ አድርግ አንዴ ስላይትን አስተካክል አንዴ የሆነ ነገር አድርግ ከዛ በኋላ ላብ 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 አርጋቸው በቃ ብድግ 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 ያን ሰዓት ላይ እነሱም ደስተኛ ይሆናሉ እዛ ጋር እኮ ወገቧን እኮ አሳመማታል ሁለተኛ ፖዝ ልታረጋ ስትል ሴትዮዋ ይጨንቃታል በቃ ይዞ ይያደከመ ነው ቃስ ብሎ መንሾኳሾ ከጀመረ ከስተመር ካለክ ስላንተ ነው የሚያወሩት እሺ ቃስ ብሎ እየተንሾኳሾኩ ከሆነ ስላንተ ነው የሚያወሩት ስለዚህ ቢ ኬርፉል መንሾኳሾክ ሳይጀምሩ ፎቶውን ቶሎ ብድግ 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 አድርግ ለምሳሌ እንደዚህ በለን እንቁጠረው ቴዲ አፍሮ ኮንሰርት ላይ ወደ በቃ በጣም ብዙ ሺህ ሰው ታሰር በቃ እንትን ብሏል ከዛ በኋላ ቴዲ አፍሮ እየዘፈነ ነው አበባዮሽም ይበል ኢትዮጵያ አገሬ እንቧ እንቧ ይበል እሱን እያቀረበ ከዛ እየዘፈነ ነው ቴዲ እየዘፈነ ያቆምና አቆቅ አንዴ ጊታሩን ላስተካክል ጊታሪስቱ ጋር ሄድና እስቲ በለው በለው ቃኘው ቃኘው ኦኬ እንቀጥል ከዛ አሁንም መስፈን ይጀምራል እየዘፈነ ይዘፍነ ይዘፍነና አረ በለው ሳክስፎኑ ትንሽ ነው ቆይ አንድ ጊዜ ይቅርታ አንዴ ሳክስፎኑን ላስተካክል ከዛ ሳክስፎኑን ደግሞ ያስተካክላል ከዛ እስቲ አሁን አሪፍ ሆኗል አሪፍ ሆኗል አሁን አሪፍ ሆኗል አሁን እስቲ እንቀጥላለን ከዛ በኋላ አበባ አየሆሽ ማለት እየጀመረ ማለት ነው ቴዲ አፍሮ ከእንደገና ኪቦርዱን ደግሞ ላስተካክል ብሎ ሲሄድ ቴዲ አፍሮ ተጠሉታላችሁ በእርግጠኝነት እንደዛ እንደ ማለት ነው ስለዚህ የባነሳችሁ ቁጥር ያነሳችሁትን ፎቶ አትዩ ማለት ነው እና ምታረክ ከሆነ ኮመንት ላይ ጻፍና ኮንፌስ አድርግ አሁኑኑ እመን አደርጋለኝ ኦኬ ከዚህ በኋላ ግን አላደርግም ዛት ሲል ምንም ችግር የለውም እንደዛ እያልን ነው ምን ለምደው ማለት ነው ቀጥታ ወደ አራተኛው እንገባለን አራተኛው የኔ ትልቁ ችግር ምንድን ነው ያነሳውትን ፎቶ ቀጥታ ከካሜራ ኦፊስ መጣው ከፈትኩ አወጣው ሃርድ ድራይቭ ላይ አለመገልበጥ ያ የኔ ችግር ነው ቀጥታ ወደ ሃርድ ድራይቭ ያለመገልበጥ ችግር አለብኝ አልገልብጭ አላቅም ምክንያቱም ልክ ፎቶን አነሳውኝ ወደ ቤት ገባውኝ ሌላ ስራ ካለብኝ ወደ ሌላ ስራ ሄዳለሁኝ ካሜራ ባጌን አስቀምጣለሁኝ ከዛ በኋላ በማግስቱ ሌላ ፎቶ ሊኖርብኝ ይችላል ካሜራ ባጌን አንጠልጥዬ ሄዳለሁኝ ፎቶ አነሳበታለሁኝ ወይም ደግሞ ከሁለት ከሶስት ቀን በኋላ ገለብጠዋለሁ ብዬ እረሳዋለሁኝ ከረስ ሶሪ ሰው እየገባ ነው ሁለት ቀን ሶስት ቀን ይቆያል አራት ቀን ይቆያል ከዛ አረሰዋለሁኝ ማለት ነው ምን ይሆናል ከዛ ሌላ ፎቶ ለማንሳት እሄዳለሁ ስሄድ ሁለት ሶስት ፎቶ ካነሳ በኋላ ፉል ይላል እንዴት ፉል ሆነ ይሄ ነገር ምናምንና ከዛ do you wish to delete format ለዋለሁኝ ከዛ አነሳለሁኝ ኦኬ አሪፍ ከዛ በኋላ ቤት መጡና ኤዲት ልታረጉ ያነል ሃርድ ድራይቫችሁ ላይ ያለም ታውቃላችሁ ትልቁ ጸጸት ትልቁ ጸጸት ያነሳችሁትን ፎቶ ፎርማት ማድረግ ባካፕ እንትናችሁ ላይ ሳጨሙ ሃርድ ድራይቫችሁ ላይ ሌላ ቦታ ላይ ትራንስፈር ሳታረጉ ማለት ነው ስለዚህ ምንድነው መጀመሪያ ፎቶ አንስታችሁ ከጨረሳችሁ በኋላ ቢቻላችሁ እዛው ፎቶውን ያነሳችሁበት ቦታ ላፕቶፓችሁን አውጥታችሁ ወይም ደግሞ ኤዲ ባይ ኤኒ ሚንስ ገልብጡት ከዛ በኋላ ካሜራችሁን ከፍታችሁ ባጋችሁ ውስጥ ወደ ኦፊስ ዱቅ ወይም ደግሞ ካልቻላችሁ ደግሞ ቀጥታ ኦፊሳችሁ ውስጥ እንደገባችሁ ወደ ሃርድ ድራይቭ መገልበጥ ኮፒ ማድረግ እንደዛ አድርገታ ቃል ወይ ዲሊት ብለታ ቃል ወይ ያነሳውን ፎቶ ኦፍ ኮርስ በጣም ብዙ ፋይል ጠፍቶብኛል ሳላቅ ኮማንድ ዲሊት ዛትስ ኢት ጎን ፎርኤቨር ስፔሻሊ ደግሞ ሰርግ ትንሽ ይከብዳል ሰርግ ላይ እንደዚህ አይነት ስህተት ከሰራችሁ በጣም ይከብዳል ሰርግ ላይ እንደዚህ አይነት ስህተት ያጋጠመው ሰው ካለ ኮመንት ቶሎ ቶሎ ጻፉ ቶሎ ምክንያቱም እየተማማርን ነው እንጂ እየተወቃቀስን አይደለም እዚህ ጋር ስለዚህ
የሰርግ የሰው ሰርግ ያበላሽ ካለ ፎቶ አንስተክ የገለበጥከው መስሎ ዲሊት ያደረክ ካለክ ኮመንት ላይ ጻፍ አራተኛው ይሄንን ይመስላል ወደ አምስተኛው እንሄዳለን ማለት ነው ቀጥታ አምስተኛውና የመጨረሻ ግን ከዚህ በላይ አሉ ለዛሬ አምስት አባሪ ይዤ ቀረብኩት ከዚህ በላይ አለ ምንድነው አምስተኛውና የመጨረሻው የካሜራ ቦርሳችሁን ቼክ አለማድረግ የካሜራ ቦርሳችሁን ብዙ ጊዜ ስትጠሩ ወደ ውጭ ስትሄዱ ይዛችሁ የምትሄዱትን ቦርሳ ቼክ አለማድረግ ማለትም ላይት ካለ እዛ ውስጥ ላይታችሁን በቂ ቻርጀር አለው ወይም የለውም ብላችሁ የሰው ሰርግ ላይም ሆነ የሰው ልደት ላይም ሆነ anything ፎቶ ልታነሱ ሄዳችሁ የላይት ፓወሩ ያለቀባችሁ አላችሁ አቃልጠኝ በጣም ብዙ ሰዎች አላችሁ እኔም አንዱ ነኝ ጨርሻለሁኝ ሳላቅ ቻርጃለሁ መስሎኝ ብድግ አድርጌ መጣሁ እየመጣሁ ነው ደርሻለሁ በር ላይ በር ክፈቱልኝ ገባሁኝ ሁለት ሶስት ፎቶ ስታረግ ባትሪ ዝም ይላል ቻርጅ አላረኩትም አላረኩትኝም አዎ ኦፍኮርስ ማድረግ ነበረብኝ አንድ እሱ ነው ሁለት ሌንሶች እዛ ጋር አሉ እንደምታዩት አሁን ሌንሶቹን እዛ ጋር ደርድሬያቸዋለሁኝ ካሜራ ባጊ አለ እዛ ጋር ካሜራ ባጊ አሁን ይህንን ካሜራ እዛ ውስጥ ነው የማደርገው ካሜራውን እዛ ውስጥ ካደረግኩት በኋላ ሌንስ አለው እነዛን ሌንሶች ረስቻቸው ከሄድኩኝ እዛ ልክ ሲሄድ እስቲ 85 ላውጣ ብዬ ሲሄድ የለም 85 ካሜራ ባግ ሁልጊዜ ቼክ ኤክስትራ ፍላሽ አለ ወይ ኤክስትራ ባትሪ ከትቻለ ወይ አንዳንድ ጊዜ ባትሪያችንን ወዲያውኑ ቤት ስንገባ ቻርጅ ላይ እንጥደውና እንረሰዋለን ከዛ በኋላ ከሁለት ሰዓት ከሶስት ሰዓት በኋላ ወይም እንወጣበት ጉዳይ ሊያጋጥመን ይችላል ከዛ በኋላ እንሄዳለን እዛ ስንሄድ ባትሪ ስንፈልግ ኤክስትራ ባትሪ እዚህ ነው ስለዚህ ምንጊዜ ከቤት ከመውጣታችን በፊት የሚያስፈልጉን ነገሮች አሉ ወይ አንዴ ከፈት አድርጋችሁ ቼክ ካሜራ ምን ከዛ በኋላ ዝግት አድርጋችሁ ጠልጠል አድርጋችሁ መሄድ አምስት ደቂቃ አይፈጅባችሁ ስለዚህ ቼክ ማድረግ ካሜራ ባጉን ማለት ነው አይ ሆፕ ይህንን ቪዲዮ ምናል ብላችሁ ካሰባችሁ የሚጠቅማችሁን ነገር ነው ለእኔም የሚጠቅመኝን ነገር ነው ያለኝን ልምድ ነው ለእናንተ ያካፈልኳችሁ የእናንተ ደግሞ የእኛ ስህተት ይሄ ነው የምትሉትን ፕሊዝ ኮመንት ላይ ጻፉልኝ በቀጣይነት ሌላ ቪዲዮ ምን አይነት እንሰራላችሁ እንደምትፈልጉ ኮመንት ላይ ጻፉልኝ ለማታቁኝ ጌትነት ተሾመ እባላለሁኝ ከካናዳ ነው የማቀርብላችሁ ይህንን ዩቲዩብ ለኢትዮጵያኖች ብቻ ነው እያቀረብኩ ያለሁትኝ ስለዚህ ኢትዮጵያ ከሆናችሁ 2020 ላይ ነው ያለነው በአሁኑ ሰዓት እንደ 2020 ወጣት እናስብ ሰብስክራይብ አድርጉት ይህም ቪዲዮ ከወደዳችሁት ደግሞ ላይክ አድርጉ ኢንስታግራም ላይ አትጥፉ ኢንስታግራም ጌት ፎቶግራፊ እዛ ላይ ኑ በብዛት ብዙ ቻሌንጆች አሉ እንደገና ደግሞ ያልተሳተፋችሁ ከሆነ $400 እንሸልማለን ያልተሳተፋችሁ ከሆነ ተሳተፉ ቀላል ነው ምንድነው የምታረጉት ይህንን ቻናል ሰብስክራይብ ታደርጋላችሁ ኢንስታግራም ላይ ሄዳችሁ ፎሎ ታደርጋላችሁ ከዛ በኋላ ይህንን ፖስት ስር ገብታችሁ ሁለት ሰው ታግ ታደርጋላችሁ ሲምፕል ሌላ የምትሰሩት ስራ የለም $400 ይደርሳችኋል 10,000 ኢትዮጵያ ብር ይደርሳችኋል የአማዞን ጊፍት ካርድ ይደርሳችኋል አትጥፉ ከገበታችን አትጥፉ ይላል ጌት ፎቶግራፊ ስለዚህ አብራችሁኝ ነው ወዳችኋለሁኝ መልካም ጊዜ መልካም ምሽት መልካም ቀን እኔ ወድቻለሁ